በስታንፎርድ ብሪጅ የነበረውን ጨዋታ ቼልሲ ከአትሌቲኮ ማድሪድ አከናውኖ ነበረ 2-0 በሆነ ውጤት ያሰልጣኝ ቶማስ ቱሄል ቡድን ማሸነፍ ችሏል። 34ኛው ደቂቃ ሐኪም ዚያክ ግብ አስቆጥሯል። ሐኪም ዚያክን የሞሮኮ ሐኪም ዚያህ ነው የሚሉትና ብዙዎቻችን ሐኪም ዚያክ ያልን ነው የምንጠራው። ኤመርሰን ፓልሚየሪ 94ኛው ደቂቃ በሌላ በፈጣን መልሶ ማጥቃት የተገኘውን ኳስ ወደ ግብነት ቀይሮ ቼልሲ 2-0 በሆነ ውጤት ማሸነፍ ችሏል። በሮማኒያ ቡካሬስት ላይ ተደርጎ የነበረውን ጨዋታ በኦሊቪየ ዥሩ ብቸኛ ግብ 1-0 አሸንፎ ነበረ። ቼልሲ በድምር ውጤት 3-0 ረቶ ወደ ሩብ ፍጻሜ መግባቱን አረጋግጧል። ጀርመን ላይ በባቫሪያ መንደር የተከናወነው ባየር ሙኒክን ከላዚዮ ያገናኘው ጨዋታ በባየር ሙኒክ 2-1 አሸናፊነት ተጠናቋል። ሮበርት ሌቫንዶቭስኪ ትናንት በ33ኛው ደቂቃ በፍጹም ቅጣት ምት ግብ ማስቆጠር ችሏል። ከሱ ውጪ ኤሪክ ማክሲም ቺፖሞቲንግ ሮበርት ሌቫንዶቭስኪን ተክቶ የገባው ካሜሮናዊ ተጫዋች በ73ኛው ደቂቃ ሌላኛውን ሁለተኛውን ግብ ማስቆጠር ችሏል። ላዚዮች ወደ ጨዋታው ለመመለስ ጥረት አድርገው ነበረ፣ ነገር ግን ወይም ግብ አስቆጥሯል። ማርኮ ፓሮሎ ግብ አስቆጥሮ ነበር 82ኛው ደቂቃ። ጣሊያን ላይ ተደርጎ የነበረው ጨዋታ 4-1 ተጠናቆ ነበረ። ባየር ሙኒክ በአጠቃላይ 6-2 ድምር ውጤት ወደ ሩብ ፍጻሜ ማለፉን አረጋግጧል። የቶማስ ቱሄል የጫጉላ ጊዜ አሁንም ይረዘም ነው የሚመስለው። ሆነፍ ነው 3-4-2-1 አሰላለፍ ነበር አሰልጣኝ ቶማስ ቱሄል ወደ ሜዳ ገብቶ የነበረው። አትሌቲኮ ማድሪድ እና ዲየጎ ሲሞኔ ደግሞ እንደተለመደው 4-4-2 ወይንም ደግሞ ዣኦ ፌሊሽን ከሉዊስ ሱዋሬዝ ጀርባ አድርገው በ4-4-1-1 አሰላለፍ ነበር ወደ ሜዳ ገብቶ የነበረው። በቼልሲ በኩል የነ ሜሰን ማውንት የቡድኑ ወሳኝ ተጫዋች ነው ማለት ይችላል ዘንድሮ። ከዚህም በተጨማሪ ጆርጊኒዮ እና ቲያጎ ሲልቫ እነዚህ ሶስት ተጫዋቾች በትናንትናው ጨዋታ አልተሰለፉም ነበረ። ምናልባት ክለቡ ላይ ችግር ይፈጥራሉ የሚለውን ጉዳይ ለመመልከት ብዙዎች ጓግተው ነበረ። ጨዋታው ላይ ምንም የነሱን አለመኖር የሚያሳብቅ አይነት ሁኔታ አልተመለከትንበትም። ጨዋታው ሲጀመር አትሌቲኮ ማድሪድ በጥሩ መነሳሳት ወደ ሜዳ የገባ ይመስል ነበረ። ነገር ግን ከጥቂት ደቂቃዎች በኋላ ጨዋታው መልሶ በቼልሲ ቁጥጥር ስር ሆኖ አትሌቲኮ ማድሪድ በብዛት አፈግፍጎ በመልሶ ማጥቃት ለመጫወት ልክ ባለፈው በሮማኒያ እንደነበረው አይነት ጨዋታ ወይም ያንን አቀራረብ ነበረ አሰልጣኝ ዲየጎ ሲሞኔ ይዞ ወደ ሜዳ የገባው። ቼልሲዎች ልክ እንደ ባለፈው ጨዋታ ኳሱን ተቆጣጥረው ከዛ ኳሱን ከተቆጣጠሩ በኋላ የሚኖሩ ክፍተቶችን ለመጠቀም ጥረት ሲያደርጉ ነበረ። ዣኦ ፌሊሽ የአትሌቲኮ ማድሪድ ወሳኙና ፈጣሩ ተጫዋች እሱ ነው ማለት ይቻላል። አሰልጣኝ ቶማስ ቱሄል በትናንትናው ጨዋታ ንጎሎ ካንቴ እሱ አደጋ ሊፈጥር የሚችልባቸውን ቦታዎች እንዲሸፍን ያዘዙት እስኪመስል ድረስ ዣኦ ፌሊሽ ባለባቸው ቅርብ ቦታዎች ላይ በትክክል ንጎሎ ካንቴ ማንቱማን በደንብ ማርክ ሲያደርገው ነበር በደንብ ስንመለከት ነበረ። አንዳንድ እድሎችን ወይም ኳሱ ወደ ቼልሲ ግብ ቼልሲ ግር ላይ ሲሆን ወደፊት ኳሶችን እንዲፈጥኑ በማድረግ ጥሩ ነበረ ንጎሎ ካንቴ። ኳሱን ሲያጣ ደግሞ ቼልሲ ወይም ኳሱ ወደ አትሌቲኮ ማድሪድ እጅ ሲገባ ዣኦ ፌሊሽን እየተከተለ ዣኦ ፌሊሽ የሚጠበቅበትን የግብ ድሎች እንዳይፈጥር ጥረት ሲያደርግ እንደነበር በትናንትናው ጨዋታ ተመልክተናል። አሰልጣኝ ቶማስ ቱሄል ማቴዮ ኮቫቺች እና ንጎሎ ካንቴ ነው በመሃል ሜዳ አጣምሮ የነበረው በትናንትናው ጨዋታ። እነዚህ ሁለት ተጫዋቾች ከሳውል ንጉዌዝ እና ከኮኬ ተሽለው ስንመለከታቸው ነበረ። ብዙ ለተከላካይ ሽፋን ይሰጡ ነበር። ከዛ በተጨማሪ መሀል ለመሀል ቼልሲ ማጥቃት ሲኖርበት ማጥቃቱን የሚያስጀምሩት እነዚህ ሁለት ተጫዋቾች እንደነበሩ ተመልክተናል። ያኔክ ፌሬራ ካራስኮ በትናንትናው ጨዋታ በአትሌቲኮ ማድሪድ ሌላ ተጽዕኖ ይፈጥራል ተብሎ የሚታሰበው በመስመር የሚጫወተው ተጫዋች ነበረ። ምንም እድል አላገኘም ማለት ይቻላል። በሱ ቦታ ይጫወቱ እየነበሩት እና አሎንሶ ይህንን እድል ሲያሳጡት ነበር ማለት ይቻላል። ሪስ ጀምስ ቦታ ላይ ነበር ብዙ ጊዜውን ሲያሳልፍ የነበረው። ሴሳር አስፕሊኩዌታም የሱን ቦታ እየሸፈነ ሲጫወት ነበረ። በዚህኛው በመጀመሪያው አጋማሽ አወዛጋቢ የነበረው ወደ ግብ ጠባቂው ኤድዋርድ ሜንዲ ኳስ መልሳለሁ ብሎ ሴሳር አስፕሊኩዌታ ኳሱን አሳጥሮ ያኔክ ፌሬራ ካራስኮ ደርሶበት ነበር እና ያንን ኳስ እንዳይጠቀም በመጎተት እንግዲህ ጥፋት ፈጽሞበታል። ምናልባት ይሄ ፍጹም ቅጣት ምት ተሰጥቶ ቢሆን ኖሮ የትናንት ምሽቱ ውጤት በዚህ አይነት መልኩ ላይጠናቀቅ ይችል ነበረ። የዕለቱ ዳኛ ዳንኤል ኦርሳቶ ይህንን ውሳኔ መወሰን ነበረባቸው የሚሉ ሀሳቦች ከጨዋታው በኋላ እየተሰጡ ነው የሚገኙት። ነገር ግን ትናንት በነበረው መርሃ ግብር ቼልሲ ብዙ ኳሱን ተቆጣጥሮት ነበረ። እነ ሉዊስ ሱዋሬዝ
ብዙ ከቼልሲ ግብ ርቀው ይጫወቱ ነበርና የሚያገኙትንም ኳስ በሚገባ ሲጠቀሙ አልተመለከትናቸውም ነበር። ትናንት በነበረው ጨዋታ ሌላ የታዘብነው ጉዳይ የቼልሲ ኳሱን ሲያጣ የነበረው እንቅስቃሴ የነጎሎ ካንቴ እንቅስቃሴ እጅግ አስደናቂ ነበርና ማቲዮ ኮቫቺች ተከላካዩ በደንብ እንዳይጠቃ የሚሰጡት ሽፋን ከፍተኛ ነበር። እንዳነሳውትና ሉዊስ ሱዋሬዝ ብዙ ወደ ቼልሲ ግብ ክልል ተጠግቶ አይጫወቱም ነበርና የሚያገኙአቸውንም ኳሶች ወደፊት መስመር ይዘው ሲሄዱ ለብዙ ሆኖ የቼልሲ ተጫዋቾች ሲነጥቋቸው ስንመለከት ነበር። ትናንት በቼልሲ በኩል በግል እንደ ቡድን ጥሩ የነበረ ቡድን ነው። በተለይም ደግሞ የ71 ሚሊዮን ፓውንድ ተጫዋች ካይ ሃቫርትዝ በትናንትናው ጨዋታ ከቼልሲ ተጫዋቾች በሙሉ ብዙ ኪሎ ሜትር ያካለለው እሱ ነው። 11.88 ኪሎ ሜትር ሸፍኗል። ንጎሎ ካንቴ ብዙ ሲሮጥ ምናቀው ተጫዋች ከሱ የበለጠ እንኳን ኪሎ ሜትሮችን ነበር ሸፍኖ የነበረው። ቲሞ ቬርነር ከተከላካይ ጀርባ የሚጣሉ ኳሶችን ለመጠቀም ጥሩ ጥረት ሲያደርግ ነበር። ንጎሎ ካንቴ እንዳነሳ ነው ጅግ ድንቅ የሚባል ብቃት ነው በትናንት ምሽቱ ጨዋታ ያሳየው። የአውሮፓ እግር ኳስ ማህበር የጨዋታው ኮከብ ብሎ የመረጠውም ንጎሎ ካንቴ ነው። ሬስ ጀምስ ብዙ ተሻጋሪ ኳሶችን ከቀይ መስመር ሲጥል ስንመለከት ነበር። በሁለተኛው አጋማሽም ተመሳሳይ አይነት አቀራረብ ነው አሰልጣኝ ዲየጎ ሲሞኔ ይዘው የቀረበው። የተወሰነ ማሻሻያ በተለይ ማጥቃቱ ላይ ለማድረግ እነ ሙሳ ደምበሌን ከዛ በተጨማሪ አንሄል ኮሪያን ቀይሮ አስገብቶ ነበር። ቶማስ ለማም እንደዚሁ ወደ ሜዳ ገብቶ ስንመለከተው ነበር። ነገር ግን በሚጠበቅባቸው ልክ የግብ ድሎችን መፍጠር አልቻሉም። ይባስ ብሎ ደግሞ 81ኛው ደቂቃ ላይ ስቴፋን ሳቪች ሩዲገርን በክርኑ ደረቱ ላይ በመማታት ዳንኤል ኦርሳቶ እዛው አጠገቡ ነበሩና ውሳኔውን ወዲያውኑ ነበረ አሳልፈው የነበረው ወይም በቀይ ካርድ እንዲወጣ ያደረጉት። ሩዲገር ባለፈው ጨዋታ ከሱዋሬዝ ጋር ቆንጥጦኛል የሚል ሀሳብ ሲናገር ነበር ከጨዋታው በኋላና ከሱ ጋር እልህ የተጋባ ይመስል ነበረ። ትናንትም ሜዳ ላይ ይህንን የተመለከትንበት ይመስላል። ብዙ የአትሌቲኮ ማድሪድ ተጫዋቾችን ሲሸነቁት ስንመለከተው ነበረ። ነገር ግን ተሳክቶለት ስቴፋን ሳቪች እንዲወጣ አድርጓል። በትናንትናው ጨዋታ ተቀይሮ የገባው ክርስቲያን ፑሊሲክ ሌላ ጥሩ የሚባል እንቅስቃሴ ማድረግ የቻለ ነው። እሱና እንደዚሁም ኤመርሰን ፓልሜሪ ተቀይረው ገብተው ኤመርሰን ፓልሜሪ የመጀመሪያ ግቡን ያስቆጥሩ በመጀመሪያው ንክኪ ነበርና ሌላ በቀያሪ ረገድም አሰልጣኙ የተሳካላቸው እንደነበረ ማየት ይቻላል። ቼልሲ ግን በሚጠበቀው ልክ ኳሱን ይቆጣጠራል። ነገር ግን የሚቆጣጠራቸውን ኳሶች ተደጋጋሚ የግብ ድሎችን መፍጠር አይችልም። የሚፈጠሩ ጥቂት የሚባሉ ድሎችን እንደ ቲሞ ቬርነር ካይ ሃቫርትዝ ያሉ ተጫዋቾች አሁንም የውሳኔ ክፍተት እንዳለባቸው በትናንትናው ጨዋታ ተመልክተናል። አሰልጣኙ እነዚህን የማሻሻል ሁኔታ ይጠበቅባቸዋል። አሰልጣኝ ዲየጎ ሲሞኔ እና እንደዚሁ አትሌቲኮ ማድሪድ ግን ሌላ አሳዛኝ ዓመት እያሳለፉ ያሉ ይመስላል። ከሁለት ውድድሮች ወጥቷል። አሁን የሚጠበቅባቸው የስፔን ላሊጋን ማሸነፍ ነው። ሶስት ውድድሮች ላይ ሳተፉ ነበረ፣ ነገር ግን ከሁለቱ ወጥቷል። አሁን በላሊጋው ላይ ነው ትኩረታቸውን ያደርጋሉ ተብሎ የሚጠበቀው። በላሊጋውም እንደዚሁ እየተቸገሩ ያሉ ይመስላል። ላለፉት ጥቂት ጨዋታዎች ቡድኑ ብዙ የግብ ድሎችን አይፈጥርም፣ የሚገኙ ድሎችንም እየተጠቀመ አይደለምና አንዳንድ ጨዋታዎች 0-0 እየተጠናቀቁ ነው። ባልተለመደ መልኩ ደግሞ የዲየጎ ሲሞኔ እዛ ላይ ኤክስፐርት ነው ተብሎ የሚታሰብበት የመከላከል ብቃቱም እነ ዮሐን ሚራንዳ ከዛም በተጨማሪ እነ ጎዲንን ካጣ በኋላ ቡድኑ በሚገባ መከላከል አልቻለም። ትናንት መከላከል ፈልጎ በደንብ የማይከላከል ቡድን እንደሆነ ተመልክተናል። ብዙ የግብ ድሎች የሚፈጠሩበትና አትሌቲኮ ማድሪድ ቀድሞ የምናውቀው ከ2017 በፊት የነበረው በሲሞኔ ስር የምናውቀው አትሌቲኮ ማድሪድ ግብ ጠባቂውን በደንብ ሸፍኖ አንድ ግብ ካስቆጠረ ያን ግብ አስጠብቆ የሚወጣ ቡድን እንደሆነ ስንመለከት ነበረ። ያንን ነገር ማድረግ አልቻለም። አሁን በስፔን ላሊጋ ትኩረቱን ያደርጋል ተብሎ ይጠበቃል። ምናልባት የስፔን ላሊጋንም የሚያጣ ከሆነ አትሌቲኮ ማድሪድና ዲየጎ ሲሞኔ ምን ይቀራቸዋል? ምናልባት ራሱ አሰልጣኙም ከኃላፊነቱ ራሱን ሊያነሳ እንደሚችል አንዳንድ ሀሳቦችን ስመለከት ነበረ። አሰልጣኝ ቶማስ ቱኸልና ቼልሲ ግን አሁንም ጥሩ ግስጋሴ ላይ ይገኛሉ። 13 ጨዋታዎችን አድርገው 9 አሸንፏል። ቼልሲን ከተረከቡ በኋላ 4 አቻ ተለያይቷል። በ11ዱ ደግሞ ግብ አልተቆጠረባቸውም። ምን ያክል በአሰልጣኝ ፍራንክ ላምፓርድ የመከላከል ችግሩ በዋነኝነት ሲነሳ ነበር፣ እዛ ላይ እንደሰሩ ያሳያል። አሁን ደግሞ እንደ ክፍተት የሚነሳባቸው ብዙ የግብ ዕድሎችን መፍጠርና ግቦችን ማስቆጠር
ለመቆጠር ክፍተት እንዳለባቸው ተመልክተናል ካልተሳሳት ካሰልጣኝ ፍራንክ ላምፓርድ ያነሰ የማጥቃት ቁጥር ነው ያላቸው ብዙ ግቦችን ስለማያስተናግድ ቡድኑ የተሻለ ውጤት ላይ ያለ ይመስላል ቼልሲ ከ2013 14 ካሰልጣኝ ጆዜ ሞሪኖ በኋላ በአውሮፓ ቻምፒየንስ ሊግ ሩብ ፍጻሜ የገባበትን እድል ፈጥሯል እንደዚሁም በሜዳውም ትናንት ጥሩ የሚባል ብቃት ነበረው ማለት ይቻላል አትሌቲኮ ማድሪድ ከ2007 8 በቦልተን በUEFA Cup በአሁን በያኔው ማለት ነው UEFA Cup ለመጨረሻ ጊዜ በእንግሊዝ የጥሎ ማለፍ በእንግሊዝ ክለብ በጥሎ ማለፍ በአውሮፓ ውድድር ውጪ ከሆነ በኋላ በቼልሲ ከውድድር ውጪ እንዲሆን የሆነበት ድል ነው ማለት ይቻላል እንዳነሳውት ከ7 አመታት በኋላ ቼልሲ ተመልሷል ቲሞ ቬርነር ዘንድሮ 10 ግቦችን አስቆጥሮ 7 ግብ የሆኑ ኳሶችን አመቻችቶ አቀብሏል በቼልሲ እንደዚህ አይነት ቁጥር ያለው ዘንድሮ ሌላ ተጫዋች የለም እየተተቸ ቢገኝም ነገር ግን ቁጥሮቹ ጥሩ እንደሆኑ እየተመለከተን ገኛለን ስቴፋን ሳቪች ትናንት በቀይ ካርድ ወጣው ተጫዋች ሶስተኛ በአውሮፓ ቻምፒየንስ ሊግ ለሶስተኛ ጊዜ ቀይ ካርድ የተመለከተ ነው ከሱ የበለጠ ቀይ ካርድ የተመለከቱ ተጫዋቾች ዝላታን ኢብራሂሞቪች ኤድጋር ዳቪስ እና እንደዚሁም ሰርጂዮ ራሞስ ናቸው እነዚህ ሶስት ተጫዋቾች አራት አራት ጊዜ በአውሮፓ ቻምፒየንስ ሊግ ቀይ ካርድ ተመልክቷል ስቴፋን ሳቪች ሶስተኛውን ተመልክቷል ማለት ነገራችን ላይ የሲሞኔ ቡድን አሁን ላይ ይጣበቅበታል አንዱ አንጫ ቢያንስ ይጣበቅበታል ከዚህ በፊት ጥሩ ተጫዋቾ ሁለተኛ የሚያዘ ሁለተኛነትም ባያገኝም እናቃለን የነበሩ የተጫዋቾችን ጥራት አሁን ላይ ግን እነ ጆአዎ ፊሊሽን የመሳሰሉ ታማስ ለማረን የመሳሰሉ ሉዊስ ሱዋሬዝን የመሳሰሉ ስብስብ ይዞ ቢያንስ ላሊጋውን ካላገኘ የሲሞኔ ቀጣይ አትሌቲኮ ቤት ቆይታ አጠራጣሪ የሚሆን ይመስለኛል ብዙ ተቾች አሉት አሰልጣኙ የመከላከል አሰልጣኝ ነው ማጥቃቱ ላይ ብዙ አይደለም ሲባል ዘንድሮ የተሻሉ የማጥቃት ቁጥሮችን እየተመለከትንበት ነበር ቀድሞ ቀድምም ስናነሳ እንደነበረው የሱ መታወቂያ ነው የሚባል የመከላከል ብቃቱንም ያጣው ነው የሚገኘው ምናልባት ካትሌቲኮ ማድሪድ የሚወሰን ውሳኔንም ላይጠብቅ ይችላል ዘንድሮ ምናልባት የላሊጋ ዋንጫውን የሚያጣ ከሆነ ራሱ ውሳኔ ያሳልፉ ከክለቡ ጋር ሊለያይ እንደሚችል እየተነገረ ነው የሚገኘው ወደ ሁለተኛው ጨዋታ ስናልፍ ባየር ሚዩኒክ ከላዚዮ ያገናኘው መርሃ ግብር ባየር ሚዩኒክ ፍጹም በሚባል ብልጫ በሁለቱም የደርሶ መልስ ጨዋታ በማሸነፍ በአጠቃላይ ድምር ውጤት 6-3 6-2 በሆነው ውጤት አሸንፎ ወደ ሩብ ፍጻሜ መግባቱን አረጋግጧል የገረመኝ ቁጥር ባየር ሚዩኒክ ባለፉት 10 የአውሮፓ ቻምፒዮን ፕሪንስ ሊግ ውድድሮች በ9 ሩብ ፍጻሜ ደርሷል ምን ያክል አስደናቂ ቡድን እንደሆነ ተመልክተናል የዚህ ቡድን ወሳኙ ተጫዋች ደግሞ ምንም ጥያቄ የለውም ሮበርት ሌቫንዶቭስኪ ነው 39 ግቦችን ዘንድሮ አስቆጥሯል በቻምፒየንስ ሊግ 13 ግቦችን ማስቆጠር ችሏል ላዚዮ በትናንቱም ጨዋታ ከዛ ማስቀድሞ በነበረው መርሃ ግብር ብዙ የተቸገረ ያለ ቡድን ይመስላል በትናንቱም ጨዋታ ባየር ሚዩኒክ ፕሬስ ያረክስን መለከት ነበር ራሳቸው ላዚዮች ኳሱን መስርተው እንዳይወጡ ሜዳቸው ላይ የቀሙ የግብ ድሎችን ሲፈጥሩ ተመልክተናል ሊሮይ ዛኔ በትናንቱም ጨዋታ ይሄንን ጉዳይ ስንመለከት ነበር አሰልጣኝ ሲሞኔ ኢንዛጊ ከጨዋታው በፊት ቀድሞ ተስፋ ቆረጠ ይመስላል የቡድኑ ወሳኝ ተጫዋች ቺሮ ኢሞቢሌን ረፍት ሰጥቶት ነበር እዚህ ጨዋታ ላይ ገባ አልገባ ብዙም እናመጣው ለውጥ የለም ብሎ ያሰበ ይመስላል ያንንም በማድረግ ቺሮ ኢሞቢሌ ከጨዋታው ውጪ ሆኖ ነበር አሌክዛንደር ኑበል ይህ ጀርመናዊ ግብ ጠባቂ ሌላኛውን ጀርመናዊ ማኔል ኒየርን ተክቶ በቋሚነት በትናንትናው ጨዋታ ተሰልፏል ባየር ሚዩኒክ 19 ተከታታይ የአውሮፓ ቻምፒየንስ ሊግ ጨዋታዎችን ሳይሸነፍ እየተጓዘ ነው የሚገኘው የሃንዚ ዲተር ፍሊክ ቡድን ትናንትም ብልጫ ነበረው አሰልጣኙ ላዚዮ ጥሩ በጥሩ ሁኔታ የሚከላከል ቡድን ነው ነገር ግን ማሸነፍ ይገባናል ወደ ቀጣዩ ዙር ማለፍ ነበረብን በማለት ተናግሯል ሲሞኔም ጥሩ የሚባል ብቃት ነው ነገር ግን ወደ ቀጣዩ ዙር የሚያደርሰንን እንቅስቃሴ አይደለም በትናንቱም ከዛ አስቀድሞ በነበረው ጨዋታ በማለት ተናግሯል ትናንት ግብ ያስቆጠረው ማርኮ ፓሮሎ በአውሮፓ ቻምፒየንስ ሊግ በጥሩ ማለፍ ጨዋታ ግብ ያስቆጠረ ሶስተኛው በእድሜ አንጋፋ ተጫዋች ሆኗል ከዚህ አስቀድሞ ሪያን ጊግስ በ37 ዓመት ከ146 ቀኑ ግብ አስቆጥሮ ነበረ ፓውሎ ማልዲኒ በ36 ዓመት ከ333 ቀን ግቦችን አስቆጥሮ ነበረ ትናንት ማርኮ ፓሮሎ በ36 ዓመት ከ51 ቀኑ ግብ አስቆጥሮ በእድሜ አንጋፋው ሶስተኛው ተጫዋች ሆኗል እነዚህ ትናንት በአውሮፓ ቻምፒየንስ ሊግ የተደረጉ ጨዋታዎች ናቸው ፖርቶ ሊቨርፑል ማንቸስተር ሲቲ ቼልሲ ፒኤስጂ ባየር ሚዩኒክ ቦሩሲያ ዶርትሙንድ እና ሪያል ማድሪድ ለቱርክ አታቱርክ ስቴዲየም ፍጻሜ ጨዋታ ለማለፍ የሚጫወቱ ይሆናል የአውሮፓ ሊግ 16ቱ የጥሎ ማለፍ ጨዋታዎች ዛሬ ምሽት ይቀጥላሉ 8 መርሃ ግብሮች ናቸው አርሰናል ከኦሎምፒያኮስ በኤምሬትስ ምሽት 2 ሰዓት ከ55 ላይ ጨዋታቸውን ያደርጋሉ በጆርጆስ ካራስካኪስ የነበረውን ጨዋታ የሚኬል አርቴታ
ጨዋታ ቡድን 3 ለ1 አሸንፈው ነበር ተደላድሉ ነው ይሄን ጨዋታ የሚያረጋው ዛሬ ምናልባት አሰልጣኝ ሚካኤል አርቴታ ከፔሬምሪክ ኦባሚያንግ ጋር ያለው ልዩነት እንደፈቱና በዛሬው ጨዋታ ቦታውን መልሶ እንደሚያገኝ አሰልጣኙ ተናግሯል በሰሜን ለንደን ደርቢ ከቶተናም በነበረው ጨዋታ አርፍዶ መምጣቱን ተከትሎ ከቡድኑ ወይም ከቋሚ አስተላለፉ ውጪ አድርጎት ነበር ሙሉ 90 ደቂቃ ሳይጠቀምበት ነበር ተፎካካሪ ቡድን ለመስራት እንደዚህ አይነት ውሳኔዎችን ማሳለፍ አለበት በማለት ሚካኤል አርቴታ እንደዚህ ከጓርዲዮላ ጋር መስራቱን በደንብ የሚያሳይ ጥብቅ ዲሲፕሊን ላይ ጥብቅ ውሳኔዎች እንደሚያሳለፍ ያሳየበትን ውሳኔ ስንመለከት ነበር ቡካዮ ሳካ መሰለፉ አልታወቀም ስለዚህ ጋብሪኤል ማርቲኔሊ ሱን ተክቶ በቋሚነት ዛሬ እንደሚሰለፍ ይተበቃል መታገስ አለበት ብዙ ድንቅ ስራዎችን በቡድን ውስጥ እየሰራ እንደሆነ እየተመለከት ነው በማለት ማርቲኔሊና አሰልጣኙ አሞግሷል ዲናሞ ዛግሬብ ከቶተናም የሚያደርጉት ጨዋታ በማክሲሚር ስቴዲየም የሚደረግ መርሃ ግብር ነው ዛግሬብ ላይ 2-0 በሆነ ውጤት ስፐርስ አሸንፎ ነው ወደዚህ ጨዋታ የሚመጣው ሃሪኬን በዛ ጨዋታ 2 ግቦችን አስቆጥሯል ዛሬም በቋሚነት እንደሚሰለፍ ነው የተነገረው ሂዩንግ ሚንሰን እስከመቼ ከሜዳ እንደሚርቅ አልታወቀም በዛሬው ጨዋታ ግን እንደማይሰለፍ ጆዜ አረጋግጧል 18 ግቦችን አስቆጥሮ 16 ግብ የሆኑ ኳሶችን ዘንድሮ ማቀበል ችሏል አስደናቂ አመትን ያሳለፈ እንደሆነ እየተመለከት ነው የምንገኘው ዞራን ማሚች የዲናሞ ዛግሬብ አሰልጣኝ ከሰሞኑ ህግ ጥሷል በሚል 4 አመት እስር እንደተበየነባቸውና ካላፊነታቸው መልቀቃቸው የሚታወስ ነው ዲናሞ ዛግሬብ በጥሩ ሁኔታ ላይ ሆኖ የማያከናውነው ጨዋታ ነው ስፐርስ በቀላሉ ይሄንን ጨዋታ ያልፋል ተብሎ ይጠበቃል ሞልደ ከግራናዳ ምሽት 2 ሰዓት 55 ላይ ጨዋታቸውን ያደርጋሉ ግራናዳ ከሜዳው በሜዳው 2-0 አሸንፎ ነው ወደዚህኛው ጨዋታ ወይም ዛሬ ፑሽካሽ አሬና ላይ መርሃ ግብሩ የሚከናወነው ሻክታር ዶኔትስክ ከሮማ ምሽት በኦሎምፒኮ ሮማ 3-0 አሸንፎ ነበር አሁን ደግሞ በሻክታር ሜዳ ጨዋታውን ያደርጋል ሮማም የተሻለ ድል ኖሮት ጨዋታውን የሚያከናውን ይመስላል ምሽት 5 ሰዓት የሚከናወነው ኤሲ ሚላንን ከማንቸስተር ዩናይትድ በሳንሴሮ ጁሴፔ ሚያዛ የሚያገናኘው መርሃ ግብር ነው አማዲ ያሎ አስደናቂ ግብ አስቆጥሮ ማንቸስተር ዩናይትድ እየመራ ከዛ በኋላ ሳይመን ካየር ባስቆጠራት ግብ ኤሲ ሚላን በመጨረሻ ደቂቃ ግብ አግኝቶ ወሳኝ አንድ ግብ ማስቆጠሩ የሚታወቅ ነው በዛ ጨዋታ ተመጣጣኝ ፉክክር ነበረው ማለት ይችላል ዝላታን ኢብራሂሞቪች በ39 አመቱ ዛሬ የቀድሞ ክለቡን ይገጥማል 31 ዋንጫዎችን ያሳካው ሲዩዲናይ 2 አመታትን በማንቸስተር ዩናይትድ ከ2016 እስከ 2018 አሳልፎ ነበር ኤሲ ሚላን በሊጉ ብዙ የተንሸራተተ ነው ማንቸስተር ዩናይትድ ደግሞ ማንቸስተር ሲቲን ካሸነፈ በኋላ ጥሩ መነሳሳት ላይ የሚገኘው ቡድኑ ማለት ይችላል ዌስት ሃምንም እንደዚሁ አሸንፎ ነው የተመለሰው ዛሬ ለኤሲ ሚላን ትልቁ ዜና ኢስማኤል ቤናስር ከፍራንኬሴ ጋር የሚጣመረው ያማካኝ ተከላካዩ ተጫዋች ወደ ሜዳ እንደሚመለስ ታውቋል አሌሲዮ ሮማኞሊ አንቴሬቢች ከዚህ በተጨም ዳቪዴ ካላብሪያና ራፋኤል ሊያዮ መሰለፋቸው አጠራጣሪ እንደሆነ ሲነገር ፖል ፖግባ ከሳምንታት የታፋ ጉዳት በኋላ ዛሬ ወደ ሜዳ እንደሚመለስ ታውቋል ዶኒ ቫን ደቢክና ዳቪድ ደሂያም በቋሚነት ሊሰለፉ እንደሚችሉ እየተነገረን የሚገኘው ዲሰን ካቫኒ ኤሪክ ባይና ማርሲያል እንደማይሰለፉ ታውቋል የካቫኒ ጉዳት አሳሳቢ ሆኗል እስከትናንት ድረስ ከማንቸስተር ዩናይትድ ጋር ልምምድ እየሰራ ነበር ነገር ግን ትናንት ልምምድ ላይ ጉዳት ገጥሞታል ከጨዋታው ውጪ መሆኑም ታውቋል የኦሌ ቡድን ከ2017 በኋላ ምንም አይነት ዋንጫ አሸንፎ ያቀም ነበር ይሄንን ዋንጫ ለማንሳት ጨዋታውን አድርጋል ክርስቲያኖ ሮናልዶ ለወኪሉ ጆርጌ ሜንዴዝ ክለቦችን እንዲያነጋግር ፈቅዶለታል ተብሏል ሮናልዶ ከዩቬንቱስ ጋር እንደሚለያይ በሰፊው የተነገረ ነው የሚገኘው የቀድሞ የዩቬንቱስ ተጫዋችም ሪያል ዩቬንቱስና ክርስቲያኖ ሮናልዶ በክረምቱ እንደሚለያዩ መረጃ አለኝ በማለት ተናግሯል የተጫዋች ማን የሚለው ጉዳይ ይጠበቃል ቼልሲ ሰርጆ አጉዌሮን ፈላጊ ሆኖ ቀርቧል ተብሏል ኬራን ጊብስ ወደ አሜሪካ የማምራት እድል እንዳለው ተነግሯል ዶኒ ቫን ደቢክ ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል እየተነገረ ነው የሚገኘው የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በደጋፊዎች ፊት ሊደረግ እንደሚችል ከአውሮፓ እግር ኳስ ማህበር ፍንጭ ተገኝቷል ተብሏል